وشتن في اللقاء دراسي يفتايك أسام بالبيتوا بامرو لي بدر السبت هدقا مكنيات بقطع يوتو وشت مواشت اندم ميتشل انديت عدرقو اندمي نقرات قرا قبتو تل ساسنا سلقو ينا عمارات بماتقات نققرو نجمرم بتعماز نالو مكليت بالبيتش بدر السبت يمكنا قجت هدقا بتعام يمياسا زننا ምናልባት ተም የሚያስገርም ሊባል የሚችል ያንጎል ጉዳት እንዳጋጠመው ማረጋጋታችንን ስገልጽልሽ በእውነት ያዘንኩ ነው አላት ያምሮ ሊቀጠበብቱ ሐኪም ሙልተዘም አንገቱን ግራና ቀኝ እየደቀነቀ ማለት ዶክተር የሚገርም አይነት ስትል አለች መክሊት ግራ ተጋፍታ ላንቺ ألل بالك وانك والماس ردات من مالتي مسلش بالبيتش كاوم بوهالا عندما نيوم تيني ناسو يمي السبون وين سميتون مدبك ايشلم يمالد دقمو بك اللالك وانك مواشت ايشلم وين كل جيزي ونتيني سميتون نيني سواركو مالتنو هلا تاكي ملتزم انجتنا كركرو عندما باتر قد اني اللبرم مواشت على مجال انديت لغا بيشلال على الدكتر ملتزم بلبوم الدكتر ايه تادي اندي تشكر لين يشلال مالتي اونتن يامون انا سميتن بقلست من ناقر ترويد اللم اندي وشت من ناقر على مجال اندي تشكر لين يشلال مكليت قراتا قابتا نققروان انتل تلات وچون نسون لكنش ولا تشنم اونتن يامون انا قلسنا تنفلقالن ነገር ግን በህይወታችን ውስጥ የተወሰነ ውሸት ማለት ራሳችን ጋር የምናስቀራቸው ነገሮች ሊኖር ይገባል የምናስበው ነገር ሁሉ የምንናገረው ከሆነ ትንሽ አስቸጋሪ ነው ያው ማበራ ህይወትን ለመምራት አለ አይደል ዶክተር ሙልተዘን እንዴት አድርጎ እንደሚያስረዳት እርግጠኛ አልነበረም መክሊት ተመኪና አደጋው ምክንያት ባለቤቷ ላይ ተፈጠረ የተባለው ያምሮ ጉዳት ሊገባት አልቻለም ከእንግዲህ መዋሸት አይቻልም ብሎ ጉዳትስ እንዴት ያለ ነው እውነተኛ መሆንን ማን ይጠላል ዶክተር ይቅርታ አድርግልኝና ያጋጠመውን ጉዳት እንደ ችግር ልወስድ አልቻልኩም ምናልባት ስላልገባኝ ይሆናል ግን እውነተኛ መሆን የሚበረታታ እንጂ የሚጠላ ነገር አልመሰለኝም አለች መክሊት ዶክተሩን ያስተባበለችው እንዳይመስለው ድምጿን ስጋት እየተጫነው ዶክተር ሙልተዘም ከዚህ በላይ ሊያስጨንቃት አልፈለገም በራሷ ጊዜ ሁኔታውን እንደምትደርስበት ገመተ አሁን ባለቤትሽን ለማግኘት ዝግጁ የሆንሽ ይመስለኛል ብቻሽን ነው እንዴ ልትወስጂ የመጣሽው ብሎ በጥያቄ ተመለከታት አባቴና እናቴ አብረው ይመጣዋል ውጭ ሆነ እየጠበቁን ነው አለችው መክሊት ዶክተር ሙርተዘም የእናትና አባቷን መምጣት ይወደዳል መሰለም ፊቱን ቅጭም አድርጎ ሲያስብ ከቆየ በኋላ ትከሻውን ምንም ሊደረግ አይችልም በሚል ስሜት ሰብቆ መክሊትን ባለቤቷ ወደተኛበት ክፍል ይዟት ገባ መብራቱ ውስጠኛው ክፍል ውስጥ ጋቢ ከላይ ደረቦ አንድ ወንበር ላይ ቁጭ ብሏል መክሊት እንዳየችው ወደሱ ሮጣ አንገቱ ላይ ተጠመጠመችበት ከጠበቀችው በላይ ባጭር ጊዜ ተለውጧል ጭንቅላቱን በመኪና አደጋ ሲገጭ ለሶስት ወራት ያህል ማንንም ለመለየት ከማይችልበት ሁኔታ ላይ ደርሶ ነበር አሁን ግን ሙሉ በሙሉ የተሻለው ይመስላል መክሊቲ በጣም ነበር ናፈኩሽ ብሎ አንገቷ ስር ውሽቅ አለ መክሊት የባለቤቷ የመብራቱ ኔታን ሰፈሰፋት እሷም በጣም ናፍቀው ነበር ተቃቅፈው
ለደቂቃዎች ቆዩ። በዶክተሩ አስተዋሽነት ተላቀው ከሆስፒታል ወጡ። ዶክተር ሙርተዘም የመብራቱ ሁኔታ በጣም ያሳሰበው ይመስላል። የሆስፒታሉን ህንጻ ለቀው እስኪወጡ ኳላ አትኩሮ ሲያስተውላቸው ቆየና አንገቱን እየነቀነቀ ወደ ቢሮ ገባ። የሆስፒታሉን ህንጻ ለቀው እንደወጡ መክሊት ባለቤቷን ከላይ እስከታች ቃኘችው። ትንሽ ጎስቆል ብሏል። አንጀቷን በላት። የሆዷን በሆዷ ይዛ ልታጽናናው ፈለገች። በጣም አምሮብሃል መብሬ አለችው። አዎ ያው ተኝተን ይህን ሾርባ እየጠጣን ለዚህ ይሆናል ያማረብን አላት። ምንም አይነት የስሜት መለወስ ሳይታይበት እኔስ ተለወጥኩ አለችው። አይን አይኑን እያየችው መብራቱ ከላይ እስከታች ቃኛት። አንቺ ምንም አትይም፣ ግን ቦርጭ ጨመርሽ። ደሞ ቁመትሽ አጭር ስለሆነ ቦርጭ አያምርብሽም አላት ኮስተር ብሎ። መክሊት እየቀለደ መስሏት መጀመሪያ ፈገግ አለች። ፊቱ ላይ ቀልድ ስታጣና ከልቡ መሆኑን ስታውቅ ድንግጥ አለች። ይህን አልነበረም የጠበቀችው። አዎ ጥሩ ነው ያለችው ምናምን እንዲላት ነበር የጠበቀችው። የዶክተር ሙልተዘም ማስጠንቀቂያ በጆሮዋ ማቃጨል የጀመረው በዚህ ጊዜ ነው። ካሁን በኋላ መዋሸት የሚችል አይመስለኝም የሚለው የዶክተሩ ንግግር። እማማና አባባ እኮ ክበቡ ጋር እየጠበቁን ነው። እንዴት ናፍቀዋል መሰለ። እማማ በተለይ በጣም ነው የናፈቀች አለሽ መክሊት አይኑን በስስት እያየችው። እናትሽን ታያቸው፣ እንደውም አይናቸውን ባላይ ደስ ይለኝ ነበር አለ መብራቱ ክፍት ብሎት። ለምን የኔ ጌታ? እንደ ልጇ እኮ ነው የምትወድ መብርዬ። መክሊት የምትናገረው ጠፋባት። እንደ ልጃቸው ነው የሚያዩኝ? ኧረ ተይኝ አለ መብራቱ በማሾፍ መልክ ሳቅ እያለ። መክሊት ምን ሊል ነው ብላ በድንጋጤ ታስተውለው ጀመር። ካሁን በኋላ መዋሸት የሚችል አይመስለኝም የሚለው የዶክተሩ ንግግር እንደ ደውል በህሊኗ አቃጨለም። እንደ ደውል በህሊኗ እያቃጨለም። እንደውም ልንገርሽ፣ እናትሽ በጣም ባለጌ ናቸው። ስንት ጊዜ መሰለሽ ያልሆነ ነገር እንድናደርግ የጠየቁኝ። በጣም ቅሌታም ናቸው። እኔማ የልጆ ባል አይደለሁም ወይ እንዴት እንደዚህ ይጠይቁኛል ብዬ ስላቸው ምን እንዳሉ ታውቂያለሽ? እረብ እሷ ያጣችበትን ብትቀምሰው ምን አለበት አይሉ ይመሰለሽ? በጣም ነው የምጠላቸው። አባትሽ ግን ደግ ናቸው። አሁን እናትሽ ከዘበኛችሁ ጋር ምን እንደሚያደርጉ ቢያውቁ ምን ይላሉ? እኔማ ቆይ እነግራቸዋለሁ። መክሊት ትንፋሽ አጠራት። ሁ ብላ መጮ አማራት። እናትና አባቷ ከክበቡ እነሱ ወዳሉበት ሲመጡ አስተዋለች። አባቷ መብራቱ የሚናገረውን ቢሰሙ የደም ብዛታቸው ተነስቶ እዛው ፈግም እንደሚሉ ጥርጥር የለውም። ወደ እነሱ እየቀረቡ ሲመጡ አንድ ነገር ማድረግ እንዳለባት ቆረጠች። መብራቱን እያስፈጠነች ከህንፃው ወደ ኋላ ወሰደችው። በጓሮ በኩል አድርጋ ወደ ዋናው መንገድ ወጡ። ሚኒባስ ታክሲ ስትመጣ መክሊት በፍጥነት አስቁማ መብራቱን እያቻኮለች ወደ ውስጥ ገቡ። እንግጣለች። ዶክተር ሙልተዘም ያለው ነገር አሁን በደንብ ገብቷታል። በእናቷ ቅሌት አፍራ ኢምንት ሆነች። መብራቱ ይህን ሁሉ ችሎ መቀመጡ ለሱ ያላትን ክብር ከፍ ቢያደርገውም በእናቷ ላይ ቅናት አይሉት ቁጣ በጭንቅላቷ ውስጥ ተቀጣጠለም። እንዴት አድርጋለች ከእናቷ ጋር ያላት ግንኙነት እስከ ወዲያኛው ሲበጣጠስ ታወቃት። ታክሲ ውስጥ ገብተው ትንሽ እንደተጓዙ ከኋላ ወንበር ሞቅ ያለ ሰላምታ ሰምታ ዞር አለች። እዴ መብሬ፣ እዴ መብሬ፣ እንኳን ለዚያ በቃ የኔ ጌታ። መቼ ከሆስፒታል ወጣ?
አለ አንድ ወፍራም ቦርጫም ሰውዬ ከተቀመጠበት ወንበር ጀርባ ሆኖ እጁን ወደ ባለቤቷ ለሰላምታ እየዘረጋ ዛሬ ወጣው አለ መብራቱ ረጋ ብሎ ሰውየውን እየጨበጠው እንኳን እግዚአብሔር አተረፈ ወንድሜ ሌላውስ ቀስ ብለህ ትደርስበታለ አለ ሰውየው በማዳነቅ አረ ተመስገን ነው በሕይወት መትረፍ ነው ትልቁ ቁም ነገር አለ መብራቱ ረጋ ብሎ መክሊት ደስ አላት አነጋገሩ የተመጠነና የተረጋጋ በመሆኑ ቀደም የተከሰተው አይነት ችግር የሚከሰተው ፍልጊዜ ላይውን እንደሚችል አሰበች ቋም በኋላ ማሸት የሚችል አይመስለኝም የሚለው የዶክተሩ ንግግር አሁንም በህሊኗ ያቃጭላል ከሰውየው አነጋገር ከመብራቱ ጋር አንድ መስሪያ ቤት እንደሚሰሩ ገምታለች ስራ በቅርቡ ለመጀመር አሰብክ ታዲያ አለው ሰውየው ወደ መብራቱ ጠጋ ብሎ እስቲ አንድ ሁለት ሳምንት ልረፍና አስብበታለሁ አንተስ እየሰራ ነው አለ መብራቱ አዎ ይመስገን መቼስ ኑሮ እንደምታየው ተወዷል ብቻ ተመስገን ነው ልጆቻችንን አናስርብም አለ ሰውየው ተነሳልሶ እንዴ አንተማ ተመስገን በል ከአንድ ማራት ቤት አዲስ አበባ ውስጥ አለ አይደል እንዴ ለዛውም ጂ ፕላስ ቤቶች በየቦታ ያስከው መሬትስ አይ ልጅ መብራቱ የዘመድ ያንተ ሊሆን አይችልም አለ ሰውየው ሌላ የሚያውቀው ሰው በአካባቢው እንዳለ ለማረጋገጥ ተጨንቆ እየተገላመጠ እንዴ የዘመድ አይደለም ያንተ ራስ ነው እዛ ጉምሩክ ፍተሻ እየሰራ ኤክስፓየርድ ያደረገ ዘይት ለማስገባት ተስማምተ አንድ 10 ሚሊዮን ብር ነጭ የለም እንዴ ከዛ ወዲህ እኮ ነው እንዲህ ቅልፍ ፈረስ ያከልከው መብራቱ ዘለግ ላለ ጊዜ ሳቀ የመብራቱን ንግግር በታክሲ ውስጥ ይሰሙ የነበሩ ሰዎች ወደ ሰውየው ዞር እያሉ ገልመጥ አደረጉት አንተን ለካም በማይረባ ዘይት ሆዳችንን እያተራመስክ የምትገኝ ቆይ ነበር አየንበል የሚሉ ይመስላሉ በውስጣቸው ሰውየው ተጨነቀም ሐሳብ ያስቀይርልኝ ብሎ ማን ረዳት የሶስት ሰው ሂሳብ ተቀበል ብሎ እጁን ሲዘረጋ ረዳቱ መከፈሉን ነገረው እንዴት ነው አሁንም ሙስና እየበላ ነው አለ መብራቱ ወደ ሰውየው ዞሮ ሰውየው በድንጋጤ አመዱ ቡን ብሎ ወራጅ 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 ብሎ ጮህና ከታክሲው ዘሎ ወረደ መክሊት የምትገባበት ጨንቋት ተሳቀቀች ዶክተሩ የነገራት ችግር እስከዚህ ደርሳል ብላ አልገመተችም ነበር ሌላ ሰው ሳያገኙ ሰፈራቸው እንዲደርሱ እየጸለየች እንደፈራችው ምንም ችግር ሳያጋጥማቸው ሰፈር ደርሰው ወረዱ ከታክሲ እንደወረዱ መክሊት የሰፈራቸው መግቢያ በሰቀቀን ቃኘች ብዙም የሚያውቁት ሰው የለም ፉፎይ አለችና ከመብራቱ ጋር እጅ ላይ ተያይዘው በሰፈራቸው መግቢያ ላይ ያለውን ድልድይ ማቋረጥ ጀመሩ ከአፍታ በኋላ ከመንገዱ ጥግ ካለ ግቢ የነፍስ አባታቸው መምሬ ስብሐት ወጥተው ከፊት ለፊታቸው ድቅን አሉ መክሊት መብራቱን እያቻኮለች እንዳላየሽ ለሜር ስትጣደፍ መምሩ የክርስትና ስሟን እየጠሩ ተከተሏት እህተ ማርያም እህተ ማርያም መምሩ እየተጣሩ መጡ መምሩ ብሎ መብራቱ ደሳቸው ዞረ መክሊትም እየተሳቀቀች ዞረች መምሩ መስቀል አውጥተው ካሳለሟቸው በኋላ ስለ መብራቱ ጤንነት እየጠየቁ አብሯቸው ወደ ቤታቸው መግቢያ መሩ መክሊት መምሩን እንዴት አድርጋ እንዲለዩአቸው ማድረግ እንደምችል ግራ ገብቷት ፈዘዝ ብላ ትከተላቸዋለች እኔ የምለው መምሩ ምን ነው በጣቱ ጋንጋን ይሸታሉ ትንሽ እንኳን ረፈድ ቢልሎ ምን ነበረበት አለ መብራቱ በድንገት መምሩ ድንግጥ አሉ አይ ልጄ የክርስትና እኮ ነው
ጉሽ ጠላ ምን አለው ብለ ነው? ገብስ እኮ ነው መጻፉም ቢሆን ወይን ያስተፈሰ ልብሰብ አይደለም የሚለው ወይን እስኪገኝ ድረስ ጠላው ምን ይላል ብለ ነው? ደሞ አልሰከርኩም። አይ መምህሩ ስንቴ ሰክረው ሲወላገዱ አገሬ አይውት የለ እንዴ? ከሰከሩ እንደ መምህሩ ሲባል አልሰሙ? መብራቱ ልክ ተራ ወሬ እንደሚያወራላቸው ረጋ ብሎ ነበር የሚያናግራቸውም። መምህሩ በተደፈርኩ ስሜት ቱጋሉ ደጋረኩ አጠጣኝ አልኩ። ታዲያ ብጠጣስ ምን አለበት? አሸው አበጀው እስቲ ምን ትሆን? ምን ያለው ነው አያ እርም ደጃችሁን ብረግጥ ብለው ጭራቸውን እየነሰነሱ መምህሩ ተቆናጥረው ሄዱም። መክሊት መግቢያ ቀዳዳው ጠፋት። መብራቱን እያቻኮለች ወደ ቤታቸው አመሩ። ግራ ገባት። እንዴት ብሎ ነው ወደፊት ስራውን የሚሰራው? እንዴት አድርጎ ነው ከሰው ጋር የሚኖረው? ዶክተር ሙልተዘም ያስፈልጋል ያለው ውሸት እንዴት አድርጎ መመለስ ይቻላል? መክሊት መጪውን ጊዜ በጣም ፈታኝ እንደሚሆን አውቃለች። ሰዎች የሚያናድዳቸው እውነተኛውን ነገር ስለሚነገርባቸው እንጂ ያልሆኑትን ነገር ቢነገር ምንም ባልመሰላቸው። ድንገት የሰይጣን ሐሳብ በጆሮዋ ሽው አለም። መብሪ ከኔ ሌላ በትዳራችን ላይ ወተት ታውቃለ? ብላ ብትጠይቀው ምን ሊላት እንደሚችል አሰላሰለች። አዎ 9 ሴቶች። በራሷ ሐሳብ ደንግጣ ማተበች። የዶክተር ሙልተዘም ውሸት ለሕይወታችን አስፈላጊ ነው የሚል ንግግር የባለቤቷን ጉዳት ዘልቃ እንድትረዳ አድርጓት ነበረ። መብራቱ እንደ ሁልጊዜው ተለባብሶ መኖር እስኪለምድ የውሸት መሳቅን፣ የውሸት ማልቀስን፣ የውሸት ሰላምታ መስጠትን፣ የውሸት ጀግናነ ማለትን፣ የውሸት ገብቶኛል ማለትን፣ የውሸት ታምር ያለሽ ማለትን መብራቱ እስኪለምድ ጤንነቱ እስኪመለስ የቻለችን ሁሉ ለማድረግ ለራሷ ቃል ገባች። እስከዛው ግን ከሰው ጋር እንዳይገናኝ ማድረግ፣ እውነትን በመናገር ከሰዎች ጋር ተግባብቶ መኖር እንደማይቻል ገባት።